ወሳለን ሳንቲም ስለቆጠባችሁ ብቻም ሀብታም የምትሆኑ የሚመስላችሁ ሰዎች አትሳሳቱ። ብር ማግኘት ማጣት ከላይ የሚሰጥ ነው፣ እጣ ፋንታ ነው። አንተ ሳንቲም እያለህ ብርን ቀርቅረህ ታች ካንተ በታች የሚበሉትን ሽሮ ሄዳ አጣበ የምትበላ ከሆነ ሐራም ነው አንተ ላይ ወንድሜ። ካለ ብላ። ብር መንግስተ ሰማያት አያስገባ፣ ምድር ላይ መገልገያ ብቻ ነው። ይህን ስለ ስነፍ በትን ብርህን አይደለም፣ በቃ አትንገብገብ ነው። አንዳንዱ በጣም ሀብት ኑሮት ሲያሰፈር ቀንስ ያለ ሽሮ ቤት ምናምን ነገር የለም ይላል። አፈር አባክ ብላና ድሃውን ለምን ታጨናንቀዋለህ? ያንተ ቦታ አይደለም። አሁን እኮ የተቸገረው ላይ ያለው እኮ የታችኛውን እየበላ እኮ ነው። አፈር ብሉ፣ ላዩ ናችሁ የታችኛውን የምትበሉ። ድሃው ኑሮ አጣብባችሁበት ተጨንቆ እንዲመጡ እንዲል እኮ ያደረጋችሁ ነው። እናንተ ባትበሉ እኮ ቀንሶለት ዋጋ በሰላሙ ይበላል ታች ያለው። እና አትንሰፍሰፉ። ሳንቲም እንዲህ ስለያዝክ ሀብታም አትሆንም። እየጨክ እንዲህ እንደ ትሞታለህ። ሌላ ሰው ነው የሚበላው። ትሞታታለህ። ስጥ፣ ችግር የለውም። አብላ፣ ችግር የለውም። አትንገብገብ። በስርዓት ማውጣት ያለብህን አውጣ፣ መቆጠብ ያለብህን ቆጥብ። አጉል ወጪ ብቻ አታውጣ። እሱ ኖርማል፣ ለጤናም ጎጂ ነው። አጉል ወጪ እኮ ጤናን ይጎዳሃል። ሌሊቱ ሙሉ ብር አያልቅም ብለህ ስጨፍር ብታድር አትቆይም፣ ወዲያውኑ የምትሞተው። ጤናህን ይጎዳዋል። አግባብ ያለው ለቀን ለብለህ የምትበላው ለብሶ ለምትጠጣው ለራስህ ማውጣ እንጂ ልትሞት ነው እንደ ብር ይዘህ። ብር ጣዖት አይደለም፣ አታምልክበት። ተተኪ ትውልድ ወሳለን። አቦ ወዳችኋለሁ። እንደዚህ እንዳትሆኑ ረሃው ነው። አቦ ወሳለን ብያለሁ።